አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ውላችኋን? ውድ ተመልካቾች በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምታውቁት የኛ ጉዳይ አልቅም፣ በየቀኑ በየሰዓቱ ጉዳያችን እየበዛ ነው የሚመጣው ማለት ነው። አሁን ደግሞ ጀዛን እስር ቤት የሚገኙት ሳዑዲ አረቢያ ውስጥ ማለት ነው። እንደምታውቋቸው ሰፋራ የለም፣ ሁሉም ነገር ዝግትግት ብለው ነው ያሉት። ብዙዎቹም ደግሞ እንደዚህ ህይወታቸው አልፏል። ያሉት ደግሞ ዳውን ዳውን ዶክተር አብይ አህመድ እያሉ ነው ማለት ነው። የዘንድሮ ጉድ አያልቅም፣ በየቀኑ አዲስ ነገር ይፈጠራል። እና ዳውን ዳውን ዶክተር አብይ አህመድ ዳውን ዳውን ጽንፈኛ እያሉ በጣም በትችትና በቁጣ ድምጻችን ይሰማ እያሉ ነው ማለት ነው። ሁላችሁም ቪዲዮ ሸር አድርጉ፣ ከዚህ ለጥቃችሁ ያለውን የእነሱንም ቪዲዮ ተመልከቱት። ከዛ በኋላ ደግሞ ዶክተር አብይ አህመድ የሰጠው መግለጫም ነበረ፣ ቆየት ብሏል ማለት ነው። ያንንም ተከታተሉት ማለት ነው። ቪዲዮ ሸር አድርጉ ሁላችሁም ማለት ነው። እነሱም የሚገኙት ሙቀት እስር ቤት ውስጥ ነው የሚገኙት። አትፍረድ ይፈረድብሃን የሚለው ነገርም ስላለ ማለት ነው። ቪዲዮን ተከታተሉት፣ ላይክ ሸር አድርጉ። ሰላም አለይኩም። ስናደርግ ቆይተናል። ያ ብዙ ሰዎች በህገወጥ መንገድ መንግስት ኢትዮጵያዊ መሆናቸውንም ሳያውቅ ጭምር በተለያየ ድንበር ይወጣሉ። ኢትዮጵያዊ መሆናቸው የሚታወቀው ችግር ሲመጣ ነው። ኤምባሲ የሚያውቃቸው ችግር ሲመጣ ነው። በሌላ ጊዜ በትክክል በህጋዊ መንገድ ስለማይወጡ በየሀገር የተበተነውን ዜጋ የእኛ ነው የእኛ ብቻ ነው ማለት እስከሚያስቸግር ድረስ ምናልባት ከጎረቤት ሀገራትም ያሉ ዜጎች የተቀላቀሉበት በመከራ ጊዜ ኢትዮጵያዊ ነን የሚባል በሺ የሚቆጠር ሰው በየቦታው አለ። ይህን አቶ ገዱ እንዳነሳው ከሁሉም ሀገራት ጋር የሁለትዮሽ ድርድር አካሂደናል።
እስካሁን ኢትዮጵያ ውስጥ 10,000 ገደማ ሰዎች ለብቻ አስቀምጠን እየቀለብን ነው። የኢትዮጵያ መንግስት ይህን ያክል ጫና እንዳለበት ህብረተሰቡ የተገነዘበ አይመስለኝም። 10,000 ሰው አስተኝቶ አብልቶ ማቆየት ቀላል ነገር አይደለም። ባልተዘጋጀ ሲስተም 10,000 አንሶላ ስቶር አልነበረንም። መለመን መግዛት ይጠይቃል፣ ዝግጅት ይፈልጋል። ያ 20,000 40,000 50,000 በሚሆንበት ሰዓት ለእኛ ብቻ አይደለም ላደጉት መከራ ነው እና በመካከለኛው ምስራቅ ያሉ ሀገራት በተወሰነ ደረጃ እንዲያቆዩቸው ጥረት ተደርጓል። የተለያየ ኦፈር እያቀረቡ ነው ያሉት። በሁለት መንገድ መታየት አለበት። አንደኛ ዜጎች ችግር ሲገጥማቸው የኢትዮጵያ መንግስት ደህንነት እንደተጠበቀ ሆኖ ባለው አቅም ሁሉ ዜጎቹ መታደግና ወደ ሀገራቸው መላክ አለበት። ይህ ግዴታው ነው። ሌላው ማንኛውም ዓለም የሚያደርገው ነው። ሁለተኛ ከተቻለ እነዚህ ሀገራት ድጋፍ እንዲያደርጉና ያን ድጋፍ ተጠቅመን ዜጎቻችንን መታደግ አስፈላጊ ነው። ዋና ጉዳይ ግን ሌሰን መውሰድ በግል ውሳኔ መንግስት አናማክር፣ በራሳችን መንገድ በህገወጥ መንገድ ወደፈለግንበት ከሄድን በኋላ ችግር ሲገጥመን የማያቅን መንግስት ዜጋ ነኝና መልሰኝ ውሰደኝ ከተባለ በጣም ያስቸግራል፣ በፋይናንሱም በትስስሩ። አሁን ለምሳሌ ዱባይ ብንወስድ እዛ ያሉ የእኛ ኤምባሲ እንደ ኤምባሲ ሳይሆን እንደ ሬፊጂ ነው እያገለገለ ያለው። በጣም በርካታ ሰዎች እያበሉ ከመንግስትም ከግልም እየለመኑ ሰዎች እየታደጉ ነው ያሉት። በሳውዲ በብዙ ሀገራት ኤምባሲዎቻችን ባልተለመደ ሁኔታ ለዜጎች በተሰጠው ትኩረት ከፍተኛ ድጋፍ እያደረጉ ነው። አሁን ከሀገራት ጋር እናደርገውን ድርድር ስንጨርስ በውጭ ጉዳይ አማካኝነት ደረጃ በደረጃ መመለስ የሚገባቸውን ሰዎች የሚመለሱበት መንገድ አበክረን እንሰራለን። መታወቅ ያለበት ግን በሚሊየን ሰው ስራ እያጣ ስለሆነ ስራ ያጣው ሰው ከፋም ለማም አገሬ ሄጄ ብሞት ይሻለኛል፣ አገሬ ሄጄ ብፈልግ ይሻለኛል የሚለው አማራጭ ለኢትዮጵያውያን ብቻ አይደለም ሌሎቹም ሀገራት የሚመለከት ጉዳይ ስለሆነ የእኛን በተቻለ መጠን ዜጎቻችን ጉዳት እንዳይደርስባቸው በውጭ ሀገር መከራቸውን ለመቀነስና ሀገራቸውን እንዲመጡ ለማድረግ በእኛም አቅም በሌሎችም አቅም በትብብር የምናደርገውን ለማድረግ የተጀመረውን ጥረት ማጠናከር ይኖርብናል። እንግዲህ በድምሩ የተሰራው ስራ በሁሉም ሴክተር ይበል የሚያሰኝ ነው፣ አበረታች ነው።